መስማ ወልድ ወመንፈስ ቅዱስ አዱ ኣምላክ ኣሜን የሉል ቤተሰቦች እንደምንሰነበታችሁ ሜን አባቶቻችን አምላክ ሉል እግዚአብሔር ዛሬም ዘወትርም በፍጥረታት ኣንደበት ሁሉ የተመሰገነ ይሁን እንደተለመደው ዛሬም አጫጭር መረጃዎችን ይሸላችሁ መጥቻ ኣለው ቀዳሚው መረጃችን የሆነው ቅዱስ ቤተ ክርስቲያን በእውነት ተፈርዶለት አለኝ እንኳን ደስ ያለን እንኳን ደስ ያላችሁ ቅዱስ ቤተ ብዙ ጊዜ ፍርድ ይጓደልባታል ዛሬ ግን ቤተ ክርስቲያናችን ፍርድ ቤት ፈርዶላት ቀዳሚ መረጃችን በዙሪያ ነው ሁለተኛ መረጃችን አዲስ አበባ ላይ እጅግ በጣም የሚያሳዝኑ አባት ናቸው እንግዲህ አዲስ ህፃን እዛ ባለቤታቸው አርፋባቸዋለች ብዙ ጥረው ነበረ የኔታን በአካቹ እንድረስላቸው ሚን መልእክት መጥቷል እሷንም ባጭሩ እንዲሁ ተወሰነች መረጃ ሰጣችኋለሁ የሰሜን ወሎ ሀገረ ስብከት አርባ አንደኛ አጠቃላይ ሰበካ መንፈሳዊ ጉባኤውን አጠናቋልኝ እነ ብፁ አቡነ ኤርሚያስ ስለዚህ በዚህ ጉዳይም የተወሰነ ነገር ምሰጣችሁ ይሆናልኝ ሌላው እንዲሁም የምስራቅ ሾ ሀገረ ስብከት ማርባህ አንደኛው ጠቅላላ የሰበካ መንፈሳዊ ጉባኤውን ማካሄዱ አጠናቋል እሱም እንዲሁ አበሬ በመረጃ ያካትቸዋለሁ የልማትና ክርስቲያናዊ ተራድ ኮሚሽን በስርዓተ ፆታና በሴቶች አመራር ዙሪያ የአንድ ቀን አውደ ጥናት ማካሄዱንም ሰምተናል ሌላውና እጅግ የሚያሳዝነው ኮየት ነው እንግዲህ በኮየት አንዲት እህታችን በስቅላት እንድትቀጣ ተደርጋለች እጅግ ልብ ይሰብራልኝ ይህን መረጃ እንዲሁም አጋራች ሆናል ቅዱስ ፓትሪያሪኩ የብሬድፎር ዘወር ልድን ተወካዮች ተቀብለው አነጋግረዋል እንዲሁም ሌላው ከቅዱስ ፓትሪያሪኩ ሳንወጣ ብዙ ቅዱስ አቡነ ማትያስ ቀዳሚ ፓትሪያሪክ ቀቃን ጳጳሳት ዘኢትዮጵያ በጽፈት የታቸው እንግሊዝ ቤተክርስቲያን ሊቀባጳስና ቄስ ተቀብለው ማነጋገራቸውንም ሰምተናል እንግዲህ ሰሞኑን ብዙ አይነት እንግዳ እየሄደባቸው እንደሆነ ነው የሰማ ነው ከዛ ስንሻገር እንግዲህ በአሜሪካ ይታነጻል ስለተባለው ገዳም አሁንም በጎፈ የተወሰነ ብር የማሰባሰብ ሁኔታ ቢሄድም ተቃውሞዎች የተለያዩ ቦታ ሲሰማሉ አንዳንዶቹ እንዲሁም ገዳም ምንድን ነው የሚለውን ትርጉም ማወቁ ሰዎች ናቸው በእውነት እያስቸገሩ ያሉትና ለመሆኑ ገዳም ምንድን ነው አጭር መረጃ በሱ ላይ ይላችሁ መጥቻለሁ የመጨረሻው መረጃ አልኮል መጠጥ ወይም አይፈቀድም ብላለች ኩየትና በእውነት ያስቀናል እኛ ገርስ ምንድን ነው የሚተገበረው ምንድ ነው ባህላችን የሚታወቅልንና ይህን በመጨረሻ የምናየው መረጃ ሆና እንደተለመደው አዳዲሶች ሰብስክራይብ አድርጉ ሌሎቻችሁ ላይ ኮሜንት ሸር አድርጉ ወደ መጀመሪያው መረጃ ነው ማልፈው በተቻለ መጠን ባጭር ባጭሩ ይላችሁ ለመቅረብ ነው ሞክረው የመጀመሪያው መረጃ እንኳን ደስ ያላችሁ ቅዱስ ቤተ ብዙ ጊዜ ፈርድ ሲጓደልባት ነው የሚታየው በተለይ በዚህ አራት ዓመት ብልጽግና የሚባል መንግስት ተመጣ በኋላ የጥንታዊቷና ታሪካዊቷ የሌባ አሳሪው ሌባ ሳሪ ናት በጣም ታሪክ ያላት ቤተክርስቲያን ናትኝ የቡቄ ቅዱስ ሚካኤል ቤተክርስቲያን ይዞታ ባለፈው በወረዳ ፍርድ ቤት የሚገርመው ተወስኖ ነበረ ይህን ውሳኔ ግን አንቀበልም ብለው ጉልበተኞች ቤተክርስቲያኗን እናፈርሳለን መሬቷ እንወስዳለን ብለው ነበር የሌላ ምነት ተከታዮች ናቸው እንግዲህ ይህ ውሳኔ በይግባኝ ወደ ዞኑ ተወስዶ ነበረ ነገር ግን የዞኑ ከፍተኛ ፍርድ ቤት ይህ ቦታ የቤተክርስቲያን ቤተክርስቲያን የሚገርመው ይዞታ ካርታ ያወታበት የምኖረውን ቦታ ነው ሊቀሟት መከራ ሲያሳዩት የነበሩትኝ ባለ ጊዜ ነን ብለው ጊዜው ሰጥቶናል ብለው ከወረዳው ቀበሌ ጀምረው ነው ወረዳ ላይ ጠየቁ ኛ ቦታ ነው ብለው አደለም ተብሎ ወረዳው አረጋገጠ በዚህ አንረካም ብለው ወደ ዞን ወሰዱ ዞንም ይሄ ቦታ የቤተክርስቲያኗ ነው የቅዱስ የቅዱስ ሚካኤል ቤተክርስቲያን ነው እንዳተረኩባቸው ብሎ ትናንት ፍርድ ተፈርዷል እግዚአብሔር የተመሰገነ ይሁን በእውነት ደስታ ነው በእርግጥ አሁንም ቢሆን አይቀጥሉም ወደ ክልልና ወደ ፌዴራል አይባልም ምክንያቱም ሰው አንድ ህሊናው ከታወር አስቸጋሪ ስለሆነ ለፊት የፊቱን ግንኛ ደስ ብሎናል ወረዳውም ዞኑ አጥድቆልናል እግዚአብሔር መስገን ቤተክርስቲያን ስለተፈረደላ ደስ ብሎናል ወደ ሁለተኛው መረጃ እንለፍ አዲስ አበባ ላይ እጅግ ስለሚያሳዝኑ አባትን የቤተክርስቲያን ጠንካራ አገልጋይ ናቸው እንደውም ወንድማችን መምህርም የፍሬም ተስፋ ምናሉ የቅኔው ሊቅ ለህኔታ እንድረስላቸው ባካችሁ ለሌሎችም አዳርሱልኝ ሀሳቡን የአራት ዓመት ሙሽራቸውን በሞት ተነጥቀው ሁለት ህጻናት ፈው ቀርተዋልና በምንችለው እናግዛቸው ስለመቤታችን በተለይ ልለምናችሁ ባካችሁ የሌላችሁን አይመለከትም የኔታ ሰማይና ምድሩ እንደተደፋባቸው ነው የባለቤታቸው መራር ሞት አምሯቸውን ጎድቶታል ታቅፈዋቸው የቀሩት ህጻናት ነገርም የገደል ሸክም ሆኖባቸዋል ዛሬ ምጀ ነበር አሉትናንት ሶስተኛ ቀን ነበር ምርር ባለ አገኘኋቸው ገንዘባቸውን በህክምና ወጭ ጨርሰዋልና መንቀሳቀሻ እንኳ የላቸውም ባንካቸውን ልንገራቸው ኢትዮጵያ ንግድ ባንክ ብሎ 1 23 1998-1972 ገብረ ሚካኤል ክፍሌ ይባላሉ የሚመጣው ሁሉ አልቃሽ በመሆኑ አጽናኝ ማግኘት እንኳ አልቻሉ የሚያጸናቸው እኳ የኔታ እንግዲህ ውዳቸውን ለማዳን ገንዘባቸውን ጨርሰው ባዷቸውን ቀርተዋልና ችግሩም ተባብሶባቸዋል የሚገርመው ባለቤታቸው አራስ ነበረች የሳምንት ህፃን ነው ጥላባቸው የሞተችው እንግዲህ የሳምንት ህፃን በግዢ ወተት ብቻ ነው ሊሰነብት የሚችለው አሁን ግን የሚቀምሰው ነገር የለም የወተት መግዣ እንኳ የላቸውም የተባለው የሚገርመው ነገር ቢያንስ የወተት መግዣ እንኳ ስለሌላቸው ባካችሁ ምንችለውን እናድርግ ለምናደርገው ነገር ሁሉ ፈጣሪ ዋጋውን ስ ይከፍለናል ነው ያለው እና እንዲህ አይነት ነገር ለህፃኑ እንኳ ስንል ሌላውን ብንተው ለህፃኑ ስንል የተቻለ እናደርግ ወንድማችን የባንክ አካውንትም ንግድ ባንክ ብሎ ልድገምላቸው ቅድመ ያልኩት ነው 1 23 61 9872 በዚህ ገብረ ሚካኤል ክፍሌ እያላችሁ ምችሉትን አምስት ማስር ምርዷቸው ተብሏል እጅግ በጣም ያሳዝናል በእውነት ደግሞ ህፃንትታ ማረፏ ደግሞ እጅግ በጣም ልብ ይሰብራል እና እንግዲህ እግዚአብሔር ያጽናቸው ነው ምንለው አምስት ማስር ምንችል እንድንረዳ አደራ ላለሁኝ ወደ ሌላው መረጃ ያለፍኩኝ የሰሜን ወሎ ሀገረ ስብከት አ41ኛ አጠቃላይ ሰበካ መንፈሳዊ ጉባኤውን አጠናቋል በብፁዕ አቡነ ቅያርሎስ የሰሜን ወሉ ሀገረ ስብከት ሊቀጳጳስ እና በብፁዕ አቡነ የሰሜን ወሉ ሀገረ ስብከት ረዳት ሊቀጳጳስ እየተመራ የተካሄደው የሰሜን ወሉ ሀገረ ስብከት 41 ኛ አጠቃላይ ሰብካ መንፈሳዊ ጉባኤ በትናንትና ሁለት ለምነት ተቋማት በተሰጠ ህገ መንግስታዊ መብት የሀገር ቅርስ በመጠበቅ በልማት ቤተክርስቲያናችንን ለሀገራችን ኢትዮጵያ ያበረከተችና ና እያበረከተች ያለውን ሁለንተናዊ ልማት በአክብሮት በመቀበል ለጥፈቴታችንና በወልዲያ ከተማና በሰሜን ወሎ አስተዳደር ስለሚገኙ አያተ ክርስቲያናት በየደረጃው ሀገረ ስብከቱ ለሚጠይቀው አስተዳደራዊና ልማታዊ ጥያቄዎች በቅንነትና በአክብሮት አስፈላጊውን ድጋፍ በማድረግ እና ፈጣን ምላሽ በመስጠት ላይቅ ያለ እገዛ ያደረጉ የወልዲያ ከተማ አስተዳደር የቀድሞ ከንቲባ አቶ ሙሐመድ ያሲን ሀበሻና እንዲሁም የሰሜን ወሎ ዞን አስተዳደር የቀድሞ ዋና አስተዳዳሪ አቶ ወልደ ተንሳይ መኮንን የውቅና ሽልማትም ተበረክቶላቸዋል በዚህ ጉባኤ በስራ ፈጻጸም የራስ አገዝ ልማትና የገቢ አቅማቸው በማሳደግ የላቀ ውጤት ያስመዘገቡ ወረዳ አብያተ ክርስቲያናት የገንዘብና የምስጋና ምስክር ወረቀት ተበረክቶላቸዋል ነው የተባለው አጠቃላይ ጉባኤው በብፅዋና በውዲቃነ ጳጳሳት የስራ መመሪያና የአቋም መግለጫ በማውጣት በትናንትና ሁለት ተጣናቋሪ ዘገባዊ ሰሜን ወሉ ሀገረ ስብከት ነው እጅግ በጣም ደስ ይላል ቤተክርስቲያን እንዲናት ያችሁት የወልዲያ ከተማን ከንቲባ አቶ ሙሐመድ ያሲንን ሲያግዝ ስለነበር ቀና ስለነበር ማዳላ ስለነበር ቤተ ክርስቲያን አሁን ጠርታ ቃነ ጳጳሳት ባሉበት ሸልመዋለች። ቤተ ክርስቲያን ይሄ ነው ሚያያትነን ሚያግዛትነን ውለት አትረሳም እውነት ለመናገር እጅግ በጣም እንግዲህ አባቶቻችን በረከታቸው ይደርብን በእውነት ሌላው ደግሞ የምስራቅ ሸ ሀገረ ስብከት ነው እሱም አ1ኛ ጠቅላላይ ሰበካ መንፈሳዊ ጉባኤውን እያካሄደ ነበር የምስራ ሸዋ ሀገረ ስብከት 41ኛ ጠቅላላ ስበካ መንፈሳዊ ጉባኤውን ህህዳር 9215 ጀምሮ ነው በሀገረ ስብከቱ መሰብሰቢ አዳራሽ በጸሎተ ወንጌል ጀምሮ ያካሄዱት በበረሃ ግብሩም ላይም ብፁ አቡነ ጎርጎዲዮስ የምስራቅ ሸዋ ሀገረ ስብከት ሊቀባጳስን ጨምሮ የመንበረ ጠቅላይ ቤተክነት ኃላፊዎች የወረዳ ሊቃነ ካህናት የገዳማት አድባራት አስተዳዳሪዎች እንዲሁም ጥር የተደረገላቸው እንግዶች ተገኝተዋል ብፁ አቡነ ለጉባኤው ተሳታፊዎች እንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን ይህ ጉባኤ የሀገረ ስብከቱን አድቫራትና ገዳማት የተሻሉ እንዲሆኑ አቅጣጫ የሚሰጥ ጉባኤ ነው ብሏል ስለዚህም አእምሯችንን ሰብሰብ አድርገን በብዙ ፈተና ውስጥ ያለችውን ቤተ ክርስቲያን እያሰብን እንሳተፍ እኛ በዚህ የተሰበሰብ ነው የተሻለ የሰራ ነውን ለማበረታታት የደከመውን ለማበረታት ስለ ሀገርና ስለ ቤተ ክርስቲያን ሰላም ለመወያየ ታዋርያዊ ክነታችንን እንዴት ተደራሽ ማድረጊ የሚሉትን ክፍተቶች ለመሙላት ነው ያሉ ሲሆን ጉባኤው ለሁለት ቀናት ነው እንግዲህ እየተካሄደ ያለው ይሄ ጉባኤ እጅግ በጣም ብዙ መልእክት የሚያስተላልፍ ና ወደ ቤተክርስቲያን ብዙ አቅጣጫ ያስቀምጣል የተባለ ነው እንግዲህ ሲጠናቅቅርሙ መረጃው ምን ይሆናል ወደ ሌላው መረጃ ያለሁ የልማትና ክርስቲያናዊ ተራድ ኮሚሽን በስራ ተጾታና በሴቶች አመራር ዙሪያ የአንድ ቀን ውደ ጥናት አካሂዷል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የልማትና ክርስቲያናዊ ተራድ ኮሚሽን ነው በስራ ተጾታና በሴቶች አመራር ዙሪያ የሃይማኖት አባቶች ሚናን በተመለከተ መምህራነ ቤተክርስቲያን በተገኙበት የአንድ ቀን ውደ ጥናት በትናንትና ሁለት በዳር 8 ቀን 2015 ዓ ም በኢንተር ለግዘሪ ሆቴል ያካሄደው አውደ ጥናቱ ያቀረቡት የቅዱስ ስላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያን ታሪክና የነገረ መለኮት መምህር የሆኑት መምህር ግርማ ባቱ ሲሆኑ በአውደ ጥናቱ የሴትና የወንዶች ተፈጥሯዊ ልዩነትና ስራ ተጾታን በተመለከተ ያላቸውን ልዩነትና አንድነት አብራርተዋል እንግዲህ ጾታ ተፈጥሯዊ ሲሆን ስራ ተጾታ በሰዎች የተፈጠሩ ስርዓትና ባህሎችንም የሚያካትት መሆኑን የጠቀሱት መምህሩ ሰዎች እንደደረሱበት የስልጣኔ ዘመንና እናኗር በማህበረሰቡ ዘንድ የሚሰጣቸው ስፍራና አስተያይ ይለያያልም ብለዋል ኮሚሽኑ ባዘጋጀው በዚህ አውደ ጥናት ላይ በመጽሐፍ ቅዱስ ውስጥ የሴቶች የመሪነት ተሳትፎን መጀመሪያ ጀምሮ እንደነበር የተገለጸ ሲሆን ለዚህ ማጣቀሻ ይሆን ዘንድ በሀገራችንም ከተነሱ ታላላቅ መሪዎች መካከል ንግስተሳባ በምሳሌ እንደተነስታለች ይህን ጠንካራ ሚናቸውን እንዴት ማስቀጠል ይቻላል በሚለው ዙሪያ ተሳታፊዎች ሀሳብ አስተያየት እየተሰጠ ውይይቱ ተካሂዷል በመጨረሻም ተሳታፊዎች እንደመጡበት ክፍለ አንድ ላይ በመሆን የቡድን ውይይትና የመፍትሄ ሀሳብ ተሰጥቶ መርሃ ግብሩ ተጠናቋል ነው የተባለው መረጃውን ከኢትዮጵያ ኦርቶዶክስ ተዋህዶ ቴሌቪዥን ያገኘ ነው እጅግ በጣም ጥሩ መረጃ ነው ወደ ሌላው መረጃ አለፍኩ እጅግ በጣም የሚያሳዝን መረጃ አለና ይሄ መረጃ ወደ ኩት ነው የሚወስደን እንግዲህ ኮየት ሰሞኑን በህጓ መሰረት ሰዎችን በስቅላት ተቀጣለች ኩት ታዲያ ሰሞኑን አንዲት ኢትዮጵያዊ እህታችንን ጨምሮ ሰባት ዜጎቿን በስቅላት ቀታለች ኩዌት የዓለም አቀፍ የመብት ተሟጋቾችን የምረት ተማጽኖችላ በማለት ነው እንግዲህ ህዳር 7215 ዓ ምት ሰባት ስረኞችን በስቅላት የቀጣቸው እጅግ በጣም በእውነት ሰው እንዴት ቢጨክና ያስብላል እነዚህ ውስጥ አንዲቷ ኢትዮጵያዊ ሴት የምትገኝ ሲሆን ሌላው የት ዜጋ እንደምትገኝበትም ተገልጿ አቃቢ ህግ እንደገለጸው የሞት ፍርድ ከተፈረደባቸው መካከል ከኢትዮጵያ የመጣች አንዲት ግለሰብ የኬስ ዜግነት ያላት ሌላ ሴትና እንዲሁም ሶሪያዊ ፓኪስታናዊና ሌሎችም ደግሞ የኬስ ዜግነት ያላቸው ናቸውም ብሏል በስቅላት የተቀጡት እነዚህ እስረኞች በግድያ ወንጀል ሌሎች ወንጀሎች የተከሰሱ መሆናቸውን የመንግስት ዜና ወኪል የሆኑ ኩና መዘገቡን አሶትድ ነው የዘገበው እጅግ በጣም ልቢሰብራል በእውነት ምናልፋት አንደኛ ይህን ነገር ላያደረጉት ይችላሉ አሰሪዎቻቸው ችህታችን አሰሪዎቻቸው አውቆ በስተት ወይም ባህሰት ከሰዋት ሊሆን ይችላል የመጀመሪያው መያዝ ያለበት ሁለተኛ ማድረግ የለባቸውም ካደረጉ እንኳ ሰው ይሄን ካደረገ በኋላ በሌላ በምድራዊ ቅጣት ነው መቀጣት ያለበት የመግደልን ነብስን ከስጋ መለየ ስልጣን የፈጣሪ ነው ሁነት ለመናገር ይሄ ሰው ስልጣን አይደለም በሰው ስልጣን የሚሆን አይደለም ይሄ ነገር ግን እጅግ ያሳዝናል እንግዲህ ለዚህ ችህታችን እግዚአብሔር አምላክ ነብስ ይማር ነው የምንለው ስሟን አላገኘንም መረጃውን በጠቅላላ አሶሽትድ ፕሬስ ላይ ስለሆነ ያገኘ ነው ማናት የትናት ምንድናት የሚለውን ነገር ዝርዝሩ ስላላገኘን ግን አጠቃላይ እንደ ሰው የተደረገው ነገር እጅግ በጣም የሚሰቀጥጥ ስለሆነ ነው መረጃውን ያመጣሁላችሁ እንግዲህ ልጅቱ የምንም ህምነት ተከታይ ልትሆን ትችላለች ስለ እምነቷ ነብሲ ማር ነው ምንለው ሌላ ምንም አንልም በእውነት እጅግ በጣም ልብ የሚሰብር ስለሆነ ወደ ሌላው መረጃ ይሉ ሰዳችሁ ስለ ብፁ ቅዱስ አባታችን ሰሞኑን በሆነ ስራ በስቶባቸዋል ቅዱስ ፓትሪያሪኩ ህዳር 8 ቀን የብሬድ ፎር ዘወድር ተወካይን ተቀብሎ አነጋግረዋል ብዙ ቅዱስ አቡነ ማትያስ ቀዳማዊ ፓትሪያሪክ ልቀልቃን ጳጳሳዝ ኢትዮጵያ ልቀ ጳጳሳ ኩ ሃይማኖት እንግዲህ በህዳር 8 ቀን ከቀትር በኋላ ነው የብሬድ ፎር ዘወድር ተወካይ በጽፈት ተቀብለ ያነጋገሩት በውይይቱ ላይ ወይዘሮ ፔትራ በርነር የተቋሙ አለም አቀፍ ፕሮግራም ዳይሬክተር ወይዘሮ ሄሊ ዶሲንግ የአፍሪካ ፕሮግራም ኃላፊ አቶ ማርቲን ግሮስ ቤከር የምስራቅ አፍሪካ የአፍሪካ ቀንድ ሀገራት ኃላፊ አቶ ክሪስቶፍ ሸንደር ታራ የአፍሪካ ቀንድ ተወካይ ናቸው የተገኙት ታዲያ ብሬልፎር ዘወርልድ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ጋር በመሆን ልዩ ልዩ ስራዎችን የሚሰራ ሲሆን እስካሁን ድረስ በ 3 ገዳማት ላይ በደን ጥበቃ ዙሪያ አመርቂ እንቅስቃሴ ማድረጉን አቶ ይልቃል ሽፈራው ልማትና ክርስቲያናዊ ተራድ ሚሽን ኮሚሽነር ገልጸዋል ቅዱስነታቸውም አመራሮቹ እያደረጉት ያለው እንቅስቃሴ አድንቀው ወደፊት ማጠናክረው እንዲቀጡ ያሳሰቡት በመጨረሻ መንግዶቹ የማስታወሻ ስጦታ ከቅዱስነታቸው ጋር ተረካክበዋል በእውነት እንዲ አይነት ነገር ሊበረታታ ይገባል ምንም የውጭ አካል ቢሆኑ እንኳ ገዳማት የሚንከባከቡ ቤተክርስቲያናት የሚንከባከቡ አካላትን ልንዝ ይገባል ሌሎች እንዲህ አይነት ምሽን ሲያገኙ ቀዳድመው ነው ወደ እነሱ ይዟቸው የሚሄዱት እና ይሄ ጥሩ ነገር ነው ቅዱስነታቸው ቢሰሩ ያሉት ጥሩ ነገር ነው ይሄ ሊበረታታ ይገባል ሌላው ከእሳቸው ጋር በተያዘ አንድ ሀሳብ ልጨምራችሁ ብዙ ቅዱስ አቡነ ማትያስ ቀዳማዊ ፓትሪያር ግልቅል ቃል ባባሳዘ ኢትዮጵያ አሁን ደግሞ ሌላው በጽፈት የታቸው ቤተ ክርስቲያን ሊቀ ጳስና ቄስ ተቀብለው አነጋግረዋል ሊቀጳጳስ ፒተር ኢተን በአሜሪካን ኤጲስቆፖሳል ቤተክርስቲያን የደቡብ ምስራቅ ፍሎሪዳ ሊቀ ጳጳስ ሲሆኑ ቄስ አባ ውሊያ በ1864 ዓ ም የተቋቋመው በእንግሊካል ማህበር የምስራቅ ኦርቶዶክስ እና በእንግሊካል በአንገሊካን ግንኙነት ሊቀመንበር ናቸው በዋና አጀንዳነትም ከመቅደላ ተዘርፈው በእንግሊዝ ሀገር ስለሚገኙ ቅርሶች አሁን ስላሉበት ሁኔታና ስላመላለሳቸው በሚመለከት የተወያዩ ሲሆን መልካምና ለቤተ ክርስቲያናችን ተስፋ ሰጭ የሆነ ውይይት ነው የተደረገው እግዚአብሔር መስገን በእውነት በተጨማሪም ያ እንግሊካልና የምስራቃዊ አብያተ ክርስቲያናት ማህበራት ህብረት ሌሎች ማህበራት ህብረቶች ጋራና ባልደረቦች ጋር በመሆን ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስፈላጊ ነው የትምህርትና ተዛማጅ ትብብሮች በጋራ ለመስራትም እንዳሰቡ ገልጸው እንግዲህ ከቅዱስነታቸው ጋር ተነጋግረዋል ወደፊቱ ማጠናክረን እንቀጥላለን ያሉት በእውነት የትልቅ ነገር ነው እግዚአብሔር መስገ በተለይ ዘርፈው የሄዱ ቅርሶቻችን በሚመለሱበት ነገር ላይ የሚያግዘነን አካል በደም ጠበቅ አርጎ ይዞ አብሮ መስራት ይጠይቃል ወደ ሌላው መረጃ አለፍኩኝ ስለ ገዳም ማንሳት ፈለግኩኝ ሰሞኑን በተለይ በሀገር አሜሪካ ይሰራ የተባለውን ገዳም ተከትሎ በርካታ ሰዎች ጥያቄ እያነሱ ነው የሚያውቀው ማውቀው የሚመለከተውም ማይመለከተው ገዳም ከተማ ምን አሜሪካ ምን ያረጋል እንዲህ ያደርጋል ብዙ ሰዎች ያነሳሉና ለመሆኑ ገዳም ምንድን ነው የሚያጭር ነገር ብዬ ማለፍ ፈለግኩኝ ወንድማችን ስለ ሽጌታውን ከጻፋት ማስታወሻ ላይ ገዳም ማለት ምን ማለት ነው ገዳምን የመሰረተውስ ማን ነው የከተማ ገዳም ሳለ ወይ በገዳማትና በአድባራት መካከል ያለው ልዩነት ምንድን ነው ገዳም ሊገደሙባቸው የማይባ ክፍላት አለማሳ አሉ ወይ ብሎ ጥያቄ ጠይቆ ገዳም ማለት ምን ማለት ነው የሚለው ገዳም ማለት ምድረ ማለት ነው በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ ከዳቢሎ ሲፈተን ዘንድ መንፈስ ጌታችን ኢየሱን ወደ ምድረ በዳ ወሰደው እንዲል ገዳም ተብሎ የሚጠራ አንድነት ያለውና በመምኔት ወይም በመምኔት የሚመራ ቦታ አቀማመጥም ሆነ በሀሳብ ከዓለማዊ መንደርና ሀሳብ የራቁ መነኮሳትና ና በመክሮ ላይ ያሉ አርዲት የሚገለገሉበት ቤተ ክርስቲያን ብቻ ነው በገዳም የኔ የግል የሚባል ሀብት ንብረት የለም ሁሉም መነኮሳት በአንድነት እየሰሩና ና እየተጉ ሁልጊዜ በቀኖናና በዶግማ ተወስነው የላመጣመ ሳይበሉ የሚኖሩበት ቅዱስ ቦታ ነው ገዳም ገዳም ማለት የመነኮ ሰዓት በዓት ወይም መኖሪያ የሆነ ከዓላማዊ መንደር የራቀ ታላቅ ቤተክርስቲያን ነው ህገ ቤተ አንቀጽ 2 ቁጥር 24 ላይ አለ ገዳምን የመሰረተው ማን ነው ካለ ገዳምና ገዳማዊ ህይወት አስፈላጊ መሆኑን ለማስረዳት ራሱ አሪያ ሆኖ የመሰረተልን ባርኮና ቀድሶ የሰጠን ጌታችን መድኃኒታችን የሱስ ክርስቶስ ነው በማቴዎስ 4 ከ1 11 ስናል በገዳማ ቆሮጦስ በነበረው ቆይታ ገዳማዊ ህይወትን ፈተናውንና ውጤቱንም ምን መምሰል እንዳለበት ራሱ ነው ጌታችን መድኃኒታችን የሱስ ክርስቶስ ያስተማረን የከተማ ገዳም አለው የሚል ጥያቄ ቢነሳ ከተማ ላይ ሆኖ ከዓለማዊ ሀሳብና መንደር ርቆ የሚገኝ ኮሳት ብቻ መኖሪያ እንዴት ሊገኝ ይችላል ከከተማ መካከል ሊገኝ የሚችል እንዴት አይነት ምድረ በዳ ነው እውነት ለመናገር ሊገኝ አይችልም ብለን ልንደመድም እንችላለን በገዳማትና በአድባራት መካከል ያለው አንድነትና ልዩነት ምንድን ነው የሚል ጥያቄም ቢነሳም አንድነታቸው ቤተክርስቲያን በእንቁም ተሰራች በእንጨት ገዳምም ሆነች አጥቢያ በኢትዮጵያም ሆነች በውጭም አለም በምድር ላይም ታነጸች ማረት ላይ አንዲት ቅድስ ኩላዊትና ሐዋርያዊት ናት የአንዱ ክርስቶስ ጋ የሚፈተትባት አንድ እግዚአብሔር የሚመለክባት አካለ ክርስቶስም ስለሆነች ልዩነታቸውን ካየን ደግሞ ገዳ በተለይ በምንኩስና እንዲኖሩ እግዚአብሔር የፈቀደላቸውና የጠራቸው አለም ንቀው ቤት ልስራ ዘር ለስራ ልጅ ልውለድ ሳይሉ የአባትና የእናት ናፍቆ ሳይበግራቸው ይህትና የወንድም ትዝ ሳያሸንፋቸው ከጣመውና ካላመው ምግብርቀው ንጻሃም ነታቸውን ተጥበቀው ባንድነት የሚኖሩ ቅዱስ ቦታ ነው ገዳም በተጋሎ ካሉ እስከ የበቁ ቅዱሳን የሚኖርበት ቅዱስ ክቡር ቦታ ነው ገዳም መነኮሳት ብቻ የሚኖሩበትና መነኮሳት ብቻ የሚያስተዳድሩት ቦታ ነው መነኮሳት በበዓት ተወስነው በመንፈሳዊ አገልግሎት ከአንድነት ሳይጎሉ ህብስ ተሰርክ በመቅኑ እያገኙ እንግዲህ በመቅኑ በትንሽ በተጋሉ የሚኖሩበት ቅዱስ ቦታ ነው በገዳም አበውና ማት በአንድነት በማህበራዊ አገልግሎት አይገናኙ የአበውና የማት ገዳም ተለይቶ እንዳይገናኙ በድንበር ተከልሎ ነው የሚቀመጠው ገዳማት ሊገድሙባቸው የማይገባ ክፍላት ሳሉ የሚል ጥያቄ ቢነሳ ምድረ በዳ ሁኖ እስከተገኘ ድረስ ገዳም ሊገደምባቸው የማይችልባቸው ክፍላት አለማት የሉም በሁሉም የዓለማችን ሀገራት ገዳም መስራት ይቻላል ለእግዚአብሔር ምድር እንግዲህ ምላ ነው በምድር መላ ሁሉ ለእግዚአብሔር ቤት ስሩለት ብሎ መዝሙረኛ ቅዱስ ዳዊት በመዝሙር 23 ቁጥር1 ላይ ምድር በመላዋ ናት አለምን በእርሷ የሚኖሩ ሁሉ የእግዚአብሔር ናቸው ስላለ ሁሉም የእግዚአብሔር ነው ነው እናጥርስ ስናደርገው በአሜሪካን በዛ መሰራቱ አይደለም ችግሩ እንደተባለው ከተማ ላይ ሲሆን ትንሽ ያስቸግራል ፈተናው ስለሚጠነክር ነው ፈተናው ወንድማችን እንዳለው መነኮሳቱም ይፈተኑበታል ከባድ ፈተና ስለሆነ ያለው ገዳ አሁን አሜሪካ ያለው ግን ወጣ ብሎ ያለ ቦታ ነው ስለተባለ እዛ ላይ ገዳሙ ብቻ ነው የሚገደመው ያን ደግሞ ራሱ የሚደረግ ቁጥጥር አሁን ግብጾች ያላቸው ባለፈው እንዳቀረብ ላ ግብጾች ራሳቸው አስከብረው ሰው ማይደርስበት መነኮሳቱ የሚኖሩበት ወይም ሌላ ሰው ሲሄድ ከዛ ህዶ ተገልግሎ ሱባ የገውቶበት የሚመለስ ነው እንደው በርካታ ኢትዮጵያን ነው አሜሪካ ውስጥ ወደ ግብፃውያን ገዳም ሂደው የሚገለገሉበት የሚጠቀሙበት ና የእኛም ቢሰራ እንደዛ ስለሆነ ይሄ ነው የሚነቀፍ ነገር የለው ነው ወደ መጨረሻው መረጃ ይደለፍ የዓለም ዋንጫ በሚካሄድባቸው ስምንት ስታዲየሞች አልኮል መጠጥ ይዞ መገኘት አይፈቀድ ይልገቷል አልኮል መጠጥ ይዞ መገኘት አይፈቀድም እንደ ሀገር ሃይማኖታቸውን ባህላቸውን እምነታቸውን ለማስከበር የሚያደርጉት ነገር እጅግ የሚገርም ነው በሆነ እንግዲህ ኳታር ነው የምታደረገው እኛ ሀገር የሀያ ስጋ እያረዱ ሲሸጡ ረነውር ነው ብለን ስንጠይቅ ሃይማኖተኛው በልጦን የሚታወቀው ምን አገባችሁና ብር ቢያመጣልን እናንተ እስካልበላችሁ ድረስ እስካላቀረብንላችሁ ድረስ አይመለከታችሁም እንባላለን ረባካችሁ በቅዱስ ጊዮርጊስም ቢራት ትሽጡ ብለን ስንቃወም አንተ ለምን ትጠጣለህ ብለው መልኩን ቀይረው ይጠይቁናል ቤተ ክርስቲያን ሱቆች ለመጠጥ ቤት አታከራዩ ብለን ስንቃወምም ቅናት ነው የሚሉ ብዙ መልሶች ይሰጡናል እነሱ ግን እኛ ስለማንጠጣ ምናገባናል አሉ ቁርጥ ያለ ውሳኔ አልኮል መጠጥ ይዞ መገኘት አይቻልም ብለው ከልክለዋል አለዛ ከሀገራችን እናባረራለን ና ያሉት ኳታሮች ይሄ ነው እንግዲህ ያለምን ዋንጫ እያዘጋጁ ነው እግዲህ ይታያችሁ እኛ ያለምን ዋንጫ ብናዘጋጅማ ምን ማንፈቅደው ነገር አለ ግብረሰሩ ምና ሚባል በእርግጠኝነት በ ዋንጫ ከሰጠ ማለት እስከዚህ ድረስ ነው የላሽቅ ነው እኛ እነሱ ግን አላረጉትም መጠጥ እንኳ መጠጥቱ አልኮል መጠጥ አይቻልም አለች ኳታል ያለም ዋንጫ አዘጋቻለ ግን አልኮል መጠጥ አይቻልም የፈለገው ፈረንጅ ሁን የፈለገው ባለስልጣን ሁን አይመለከተኝ ማለች እምነት የሌለው ይሁን ስለ መጠጥ በህኔ ሀገር እስከ ድረስ አይችልም ይሄ ነው ህግ ማለት በሆነ እኛ እንዲሚል ህግ እንዲህ አይነት ምን ብዬ ልናገር በእውነት እንዲህ አይነት የሚከበር ቃል መኖር መቻል የሚፈራ የምንታወቅበት በ እነሱማ ይህን አስደርጉም መባል መቻል አለበት እኛ አሁን እንደተባለው እንደዘረዘርኩላችሁ ነው የሀያ ስጋ እየተሸጠቁ ነ ባለፈው ማቅረብ የላችኋል ይሄ ስነ ምግባር የወጣ ከሃይማኖት የወጣ እጅግ ኃጢአት ነው ስትናገሩ ሰሚ የለም ይሄ ነው የቅዱስ ጊዮርጊስ ቢራ ባለፈው ነግሪያቸኋለ ይዘው መጡ ይህን ለማስቆም የምናደርገው ጥረት አለ ግን እስካሁን አልተቻለም ግን አቆም በራሳችን ሰዎች ራሳቸው ሌላው እንዳረግ እንኳ ይከለክላሉ እኛ ግን ራሳችን መከልከል አቅቶናል እና እጅግ አደራ ምላችሁ ዛሬ መረጃዎች እነዚህን ይመስሉ ነበር ስለምትከታተሉ እጅግ ነው ማመሰግነው ሁላችሁንም ወዳችኋለሁ ሰላም ከሁላችን ሰላም ሁኑልኝ